አባ ግርማን አውቀዋለሁ ሺሻ ሲያጨስ ሱዳን እያለች ታወራለች። አውቀዋለሁ እሱን ሱዳን ሲኪኒ ሱሪ ለብሶ ሺሻ ያጨስ አውቀዋለሁ። አትሂዱ እሱ ጋር እያልኩ አስወራለሁ። ታሰራለህ? አዎ ድርቅ አውቀዋለሁ። ሰው ግራ ይገባዋል። ሰው ግራ ይገባዋል። በየት ነው የምታወራው ይሄንን? መብራት ኃይል ኮንዶሚኒየም እዛ ነበር። ሄድኩ እዛ ነው የምታወራው። የሆኑ ሴትዮ መጡና አባ ግርማ ጋር ሄዳችሁ ፈውስ አራኔ እሳቸውን አውቃለሁ ሱዳን የት ሱዳን ሺሻ ሲያጨሱ ሱሪ ለብሶ ሲኪኒ ቁጭ ብሎ ሲያጨሱ አውቃቸዋለሁ። እሳቸው እኮ ጠንቋይ ነበሩ አስብልሃለሁ። አንተን ስጠላህ ሱዳን የት አካባቢ ነበር? ሱዳን እኔ ምን አውቃለሁ። በቃ ቁጭ ብሎ እንደዚህ ነው ሲኪኒ ሱሪ ሲኪኒ አጠቀመኝ። እዚህ ጋር ጠብቅ ያለ ሱሪ እሱን ለብሶ ሺሻ ያጨሳል። ለማን ነው የምትለው እንደዚህ? ለሁሉም ሰው ስላንተ ላወራ ሰው በቃ እኔ በሷ ላይ እንትን ብዬ እናገራለሁ። በቃ ለስንት ሰው አወራች እስቲ እንደው? ለሁሉም አባ ግርማ እንትን ታውቃለሽ? ኧረ እሱን እኔ ሱዳን ሀገር አውቀዋለሁ። ሺሻ ሳያጨስ ቁጭ ብሎ ሲኪኒ ሱሪ ለብሶ ፎቶግራፉ አለኝ ሁሉ አሳያችኋለሁ። ከዛል ፎቶግራፍ ዝም ብዬ እኔም ፎቶ አለ። ውሸቴን እኮ ነው። ምን ውሸቴን ነው? ፎቶግራፍ ሁሉ አለኝ አልኩ። በቃ ስለምታስጠላኝ እንደ አላምን አሉኛ። በምን ስም ላጥፋ? በቃ መዳኛዋ ስለሆንክ አንተ በቃ እንደዚህ ወሬውን ግን እንዴት አመጣው? እንዴት እንደው አፈለከው? ስለምታስጠላኝ ለሁሉ ሰው መዳኛ ሆንካ። ስንት ዓመት ሙሉ ተመትቶባት ተሳስራ የተቀመጠችዋን ልትፈታ እሷን አትፈታትም። አሁን ቢሆን አትፈታም። ታያለቅ እንዴት በዚህ ነው ስኪን የምትለው? እሷ አውቃ ነው የምታወራው? ሳታቅ ነው አንተ የምታወራው? እሷ ሳታቅ በሷ ምላስ አድሬ እንዴ ማስወራት አንዴ አዋ ታሹፋል እንዴ በምላሷ ታድራለህ? ጠቅላላ ሰውነቷን ሁሉ ተቆጣጥረን ምላሷ ያቅተኛል ትላለህ እንዴ? ምላሷ ያቅተኛል ማስወራት? ምናወራ የመንደር አጋንንቶች ነን፣ ልክስክሶች ነን። በቃ ዝም ብሎ ሰው ወሬ ማውራት፣ ዝም ብሎ ስም ማጥፋት። በስላሴ ስም ሲኦል ታስረናል። ቶሎ ሰበትሽ ሆናችሁ ቶሎ በል። እስቲ ተነሺ። ማን ነው ስምሽ? ትቅደማ ባዩ። ትቅደም ባዩ። ደህና ነሽ? እንዴት ወደዚህ መጣሽ? ጓደኛ ይዛኝ መጣች። ሌላ ጊዜ አትመጭም ነበር ወደዚህ? አልመጣም። እኔን አታውቂኝም? አላውቅም። እንዲሁ በወሬ እንጂ አላውቅም። በወሬ ነው የምታውቂኝ? እንዲሁ በአይን አታውቂኝም? አላውቅም። የመጀመሪያሽ ነው ዛሬ? ሁለተኛ ቀኔ። ሁለተኛ ሳምንትሽ? ቀኔ መቼ መተሽ? እሁድ ዕለት። እሁድ መተሽ ነው? አሃ እንዴት ነው? ሱዳን አውቀዋለሁ። ሺሻ፣ ጋንጃ፣ ትኪኒያ ምናምን አብረን እናደርግ ነበረ ምናምን ትይ ነበር እንዴ? አዎ ማለት በቃ የእርሶ ስም ሲነሳ አልወድም። እና ታዲያ የት እንተዋወቃለን? ኧረ እኔ አላውቅም። ስታወሪ ደስ ይልሻል? አዎ እንዳልመጣ በቃ ያስጠላኛል። እና በቃ ሲኪኒ ሱሪ ለብሶ ምናምን አይገርምም? ኧረ አባዬ ለብዙ ሰው ነው ደግሞ ያወራው እኮ። ማን ነገሮት? የነገረኝ ያ አብሮሽ ያወራው ነው። እሱ እኮ ነው የነገረኝ። ሱዳን አብረን ነበርን። እንደውም ፎቶግራፉ በእጄ አለ፣ ከፈለጋችሁ አሳያችኋለሁ ምናምን እያለ ነው ያወራው። የዚህ ወሬ አገልግሎት ትፈጽሚለት ነበር? እንጃ ነው ያላቅም። በቃ ይሄ እዚህ አይነት ወሬ አገልግሎት በስፋት ቦሌ አካባቢ በጣም በስፋት ነው።
በቃ ምን ትንሽ የመንፈሱ ቁስል ያለበት መታች አስመታች ቡዳ አይነ ጥላ ዛሩ ቃቢ እነዚህ የነካካቸው አሮጊቶች ሁሉ ሳይቀሩ በቃ ወሬያቸው ይሄው ነው። እዚህ የመጣችሁትን አይወክልም። እና በስፋት ነው ይሄ እንዲህ አይነቱ ነገር በብዛት ነው። እና ጥሩ ታገለግዩ ነበር። እንጃ ሳላቅ ነው አባ ይቅርታ።